ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ እንደተለመደው ምርጥ በልታችሁ ማጠግቡት ለምሳና ለራትም የሚሆን ሮስታ ተክልት ቆንጆ አድርጌ አብስዬ ይዤላችሁ ቀርበያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሮስታ ተክልቶቹን ለመስራት የተጠቀምኳቸው ተክልቶች ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ድንች፣ ስኳር ድንች፣ ካሮትና ብሮኮሊ ናቸው። ሁለት አይነት ትልልቁን የማይቃጠለው የፈረንጅ ቃሪያ ወይም ቤል ፔፐር አጥቤ አዘጋጅቻለሁ። ሽንኩርቶቹንም ልጬና አጥቤ አዘጋጅቻቸዋለሁ። ተለቅ ተለቅ አድርጌ እከትፋቸዋለሁ። ሶስቱን ካሮቶችም ልጬና አጥቤ አዘጋጅቻቸዋለሁ። እነሱንም ተለቅ ተለቅ አድርጌ ከትፋቸዋለሁ። መክተፊያ ስለሞላ አትክልቶቹን ወደማበስልበት ትሪ ላይ አደርጋቸዋለሁ። ብሮኮሊውንም በደንብ አጥቤና አነስ አነስ አድርጌ ከትፊያቸው ማብሰያው ላይ ከሌሎቹ አትክልቶች ጋር አድርጌያቸዋለሁ። ብሮኮሊን ስከትፍ ይቀርጽኩ መስሎኝ ነበር፣ አልተቀረጸም፣ በጣም ይቀርታ። ለአትክልቶቹ ማጣፈጫ በቂ ነው ያልኩትን አንድ ሻይ ማንኪያ ጨው፣ አንድ ሻይ ማንኪያ ቁንዶ በርበሬ፣ ግማሽ ሻይ ማንኪያ ኦሬጋኖ፣ አንድ ሻይ ማንኪያ ደረቅ የመጥበሻ ቅጠል፣ አንድ ሾርባ ማንኪያ የወይራ ዘይት አደርግና እጄ ጓንት አድርጌ በደንብ በእጄ ሽት እያደረኩ አቀላቀላቸዋለሁ። ቅመሞቹ ሁሉም ላይ እንዲዳረሱ በእጃችን በደንብ ማቀላቀል አለብን። እየተከታተላችሁን ከሆነ ከልብ አመሰግናችኋለሁ። ላይክ፣ ኮሜንት እና ሼር በማድረግ ማበረታታቱን አትርሱት። አመሰግናለሁ። አትክልቶቹን በደንብ አቀላቅዬ ያዘጋጀቻቸዋለሁ። መጀመሪያ አትክልቶቹ ስቲም ሆነው እንዲበስሉ በፎይል ሸፍንና ኦቨኔን አሙቄ ያዘጋጀቻቸዋለሁ። 425 ፋራናይት አድርጌ ለ20 ደቂቃ በስላቸዋለሁ። ድንቾቹንና ስኳር ድንቾቹንም በደንብ አጥቤ ያዘጋጀቻቸዋለሁ። ሳልጥ ነው ሮስት ማደርጋቸው። እነሱንም ስኳር ድንቹ ቶሎ እንዲበስልልኝ አነስ አነስና ቀጠን ቀጠን አድርጌ ከትፈዋለሁ። ድንች ቶሎ የሚበስል ስለሆነ ትንሽ ተለቅ ተለቅ አድርጌ ከትፋቸዋለሁ። የከተፍኳቸውን ድንቾችና ስኳር ድንች ወደማበስልበት ትሪ ላይ አድርጌያቸዋለሁ። አንድ የሾርባ ማንኪያ የወይራ ዘይት፣ አንድ የሻይ ማንኪያ ጨውና አንድ የሻይ ማንኪያ ቁንዶ በርበሬ አድርጌ አሁንም እጄ ላይ ግላቭ አድርግና በደንብ አቀላቅላቸዋለሁ። ድንቾቹን በሞቀ ኦቨን 425 ፋራናይት አድርጌ ለ20 ደቂቃ በስላቸዋለሁ። አትክልቶቹ ከ20 ደቂቃ በኋላ ስቲም ሆኖ ብስል ብሏል። ፎይሉን አንስቼ ደግሞ ተመሳሳይ 425 ፋራናይት አድርጌ ለ10 ደቂቃ ምንም ነገር ሳልሸፍን አበስለዋለሁ። እንደዚህ በመናበስልበት ሰዓት ውሃ ነገር እንኳን አትክልቶቹ ከተፉ ውሃውም ትንን ብሎ ይበስልልናል። አትክልቶቹም ከለራቸው የሚያምር ከለር ሆኖ ነው የሚበስሉት። አትክልቶቹ ከ10 ደቂቃ በኋላ በጣም ቆንጆ ሆኖ በስለዋል። በአጠቃላይ ለ30 ደቂቃ ነው ያበሰልኳቸው 425 ፋራናይት አድርጌ ኦቨኔን። ድንቾቹና ስኳር ድንቾቹም በስለዋል። እኛ ከሩዝ ጋር ለራት ተመግበናል። ለልጅ ላዋቂ በጣም ቆንጆ ጤናማ አሰራር ነው።
በኪንዋም በፓስታም ብትበሉት በጣም ቆንጆ ነው። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።